ሰላም ጤና ይስጥልኝ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ደግሞ ኮምፖነንትስ ኦፍ ዘ ሲስተም ዩኒት እናያለን ማለት ነው። እንግዲህ ኮምፖነንት ኦፍ ዘ ሲስተም ዩኒት አጠቃላይ እንግዲህ በዚህ ቱቶሪያል በደንብ የምናይ ይሆናል ማለት ነው። ኮምፖነንት ኦፍ ዚ ሲስተም ዩኒት የሲስተም ዩኒት ኮምፖነንቶች እና ማን ናቸው የሚለውን ኢንዲቴይል እያየን እንሄዳለን። ተከታተሉኝ። ደግሞ ቻናሉን ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ቤተሰብ ሆኖ እንግዲህ ኮምፖነንት ኦፍ ኮምፒውተር ሲስተም ኮምፒውተር ሲስተም ዩኒት ማለት ምንድን ነው? ዋት ኢዝ ኮምፒውተር ሲስተም ዩኒት? ኮምፒውተር ሲስተም ዩኒት ሚንስ ኬዝ ነው። a case that contains የሚይዘው the electronic ኮምፖነንቶችን ኮንቴን ያደርጋል ወይም እንደ ኮንቴነር ነው ይዝልናል ማለት ነው። ኤሌክትሮኒክ ሲስተሞች ኦፍ ዘ ኮምፒውተር በኮምፒውተሮችን ውስጥ እንግዲህ used to process data ለማድረግ የምንጠቀምባቸው ኤሌክትሮኒክ ኮምፖነንት ኦፍ ዘ ኮምፒውተር ሲስተምን ይዝልናል ማለት ነው። ኬዝ የምንለው እንግዲህ የውጭኛው የኮምፒውተር ክፍል የምንለው ማለት ነው። ኬዝ የምንለው እንግዲህ ከፕላስቲክ ኦር ከሜታል የተሰራ ነው ማለት ነው። ኬዝ የምንለው ኬዝ ኦፍ ዘ ሲስተም ዩኒት ኦር ቼዝ እንለዋለን ወይም ኬዝ ኦፍ የሲስተም ዩኒቱ ኬዝ ኦር ቼዝ እንለዋለን። ኢዝ ሜድ ኦፍ ሜታል ከሜታል ከፕላስቲክ ኤንድ ፕሮቴክት ዘ ኤሌክትሮኒክ ኮምፖነንት ኢንሳይድ ፓርት ኦፍ ኤሌክትሮኒክ ኮምፖነንቶችን ይዝልናል ወይም ፕሮቴክት ያደርግልናል ይጠብቅልናል ማለት ነው። እንግዲህ ውጨኛው የኮምፒውተር ክፍል የምንለው እንግዲህ ኬዝ የምንለው ወይም ቼዝ ብለን እንጠራዋለን። እንግዲህ ከፕላስቲክ ወይም ደግሞ ከሜታል የተሰራ ይሄ የውጭኛው የኮምፒውተር ክፍል ነው ማለት ነው። አጠቃላይ የኢንተርናል ፓርቶቹን ወይም ውስጣዊ የኮምፒውተር ዲቫይሶችን አቅፎ የሚይዝልን እንደ ኮንቴነር የምንቆጥረው እንግዲህ ኬዝ ወይም ቼዝ ብለን እንጠራዋለን ማለት ነው። እንግዲህ ኢንሳይድ ፓርት ኮምፒውተር ዲቫይሶችን ይዝልናል። ዘ ትሬድ ኢዝ ቱዋርድስ ዘ ስሞለር ፍሮም ዘ ፋክተርስ ኦር ሳይዝ ኤንድ ሼፕ ኦፍ ዘ ዴስክቶፕ ኮምፒውተር እንግዲህ ትሬንድ ኢዝ ቱዋርድ ስሞለር ፍሮም ፋክተር ኦር ሳይዝ ኤንድ ሼፕ ኦፍ ዘ ዴስክቶፕ ኮምፒውተር እንግዲህ ከፋክቶሪ እንግዲህ በሳይዛቸው ሊለያይ ይችላል። አነስተኛ ተለቅ ያለ ሊሆን ይችላል። እንግዲህ ኬዝ የምንለው እንግዲህ የኮምፒውተር ክፍል እንግዲህ ሲስተም ዩኒት እንግዲህ ካምስ ኢን ቫራይቲ ኦፍ ሼፕ ኤንድ ሳይዝ የተለያየ አይነት ሼፕ ሳይዝ ሊኖራቸው ይችላል ማለት ነው። እዛ ጋር እንግዲህ እንዳየናቸው እንግዲህ እንደምታዩት እዚህ ጋር ዴስክቶፕ አለ። ዴስክቶፕ እዚህ ጋር እንደምትመለከቱት እንግዲህ ሲስተም ዩኒት አለው። እዚህ ጋር ሞኒተር አለው ማለት ነው። ማውዝ፣ ኪቦርድ እንግዲህ እነዚህን አንድ ላይ ዴስክቶፕ ብለን እንጠራለን። እንግዲህ ሼፑም ሳይዙም እንደምታዩት ይሄንን ይመስላል ማለት ነው። እንግዲህ ዴስክቶፕ የተለያየ አይነት ዴስክቶፕ አለው። እዚህ ጋር እንደምትመለከቷት በጣም ቅልል ያለች ሲስተም ዩኒቷ ሞኒተሯ፣ ኪቦርዷ እንግዲህ የዚህ አይነትም እንግዲህ ሼፕ ሳይዝ አላቸው ማለት ነው። እዚህ ጋር እንደምትመለከታቸው የተለያየ አይነት ላፕቶፕ አለ፣ ካሜራ። እነዚህ እንግዲህ አጠቃላይ የኮምፒውተር ክፍሎች እንግዲህ ውጨኛው ይሄ የኮምፒውተር ክፍል ከፕላስቲክ ወይም ከብረት የሚሰራው ኢንተርናል ፓርት ኦፍ ዘ ኮምፒውተር ሲስተም የሚይዝልን እንግዲህ ፕሮቴክቲቭ ወይም የሚጠብቅልን እንግዲህ ኬዝ ወይም ቼዝ ብለን እንጠራለን ማለት ነው። እንግዲህ ሌላው ሲስተም ዩኒት ኢት ኢዝ ኢምፖርታንት ቱ ኖ ዘ ኤሌክትሮኒክ ኮምፖነንት ኦፍ ዘ ሲስተም ዩኒት
in the event it needs to be open እንግዲህ it is important በጣም አስፈላጊ ነው to know the electronic ኮምፖነንቶችን እንድናቅ ኦፍ ዘ ሲስተም ዩኒት ውስጥ ያሉትን እንግዲህ in the event it needs to be open እንግዲህ የሆነ እክል ሲገጥመን እንግዲህ የግድ ኦፕን ማድረግ አለብን ማለት ነው። ይሄን ኬዝ የምንለውን ሲስተም ዩኒት ብለን የምንጠራውን ከፍተን እንግዲህ ኬዞቹን እንደየኬዞቹ ፕሮብሌሞችን ሶልቭ ማድረግ እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር እንግዲህ የምትመለከቱት አጠቃላይ ኬዙ ሲከፈት ያለው ኢንተርናል ኮምፖነንት ኦፍ ዘ ኮምፒውተር ሲስተም ይሄ የምትመለከቱት እንግዲህ እዚህ ጋር ማዘር ቦርድ የምንለው ፓርት የኮምፒውተር ክፍል፣ ራም፣ ሲፒዩ ወይም ሴንትራል ፕሮሰሲንግ ዩኒት የምንላቸው እንግዲህ እዚህ ለብቻ እንደምታዩት እነዚህን እንግዲህ ፕሮቴክት የሚያደርግልን ኬዝ የምንለው ይሄ ውጨኛው የኮምፒውተር ክፍል ኬዝ ብለን የምንጠራው ማለት ነው። ሌላው ደግሞ እንግዲህ እዚህ ጋር ዘ ማዘር ቦርድ ምንድን ነው? እንግዲህ እዚህ ጋር እንደምትመለከቱት ማዘር ቦርድ የምንለው ይሄ ነው ማለት ነው። ይሄ ኦልሶ ኮል ዘ ሲስተም ቦርድ ምን ብለን እንጠራለን? ሲስተም ቦርድ ኢዝ ዘ ሜን ሰርኪዩት ቦርድ ነው ማለት ነው ኦፍ ዘ ሲስተም ዩኒት በሲስተም ዩኒታችን ላይ ሜን ሰርኪዩት ቦርድ ነው ማለት ነው። ዋነኛ የኤሌክትሮኒክ ሰርኪዩት ቦርድ የምንለው እንግዲህ ይህንን ማዘር ቦርድ ነው ማለት ነው። እያንዳንዱ ኢች ዲቫይሶች ኮኔክትድ ዊዝ ማዘር ቦርድ ሜን ሰርኪዩት ቦርድ ያልነው ለዛ ነው። ሜን ኤሌክትሮኒክ ኮምፖነንት አታች ቱ ዘ ማዘር ቦርድ አሁን እንግዲህ መኒ አብዛኞቹ ኤሌክትሮኒክ ኮምፖነንቶች እንግዲህ አታችድ ቱ ዘ ማዘር ቦርድ የግድ ነው። በቃ ማዘር ቦርድ ጋር አታች ካላደረግን ወይም ካልሆነ ኮምፒውተሩ አይሰራም ማለት ነው። ስለዚህ ማዘር ቦርድ እንግዲህ ሜን ሰርኪዩት ቦርድ ነው ማለት ነው። ኤንድ አዘር አር ቢልትስ ኢንቱ ኢት እንግዲህ ሌሎቹ እንግዲህ ከማዘር ቦርዱ ጋር አብረው ቢልት የሆኑ ወይም ደግሞ ማውንተድ የሆኑ የኮምፒውተር ክፍሎች እንግዲህ አብዛኛው ማዘር ቦርድ ላይ ዲፔንደንት ናቸው ማለት ነው። ሌላው ማዘር ቦርድ ስሎት ፎር አዳፕተሮች አሉት እንግዲህ መኒ ስሎቶች አሉት ካርድ ኤንድ ፕሮሰሰር ኤንድ ሚሞሪ እነዚህ ሁሉ ስሎቶች እንግዲህ ኢን ማዘር ቦርድ ላይ ነው የምናገኛቸው። እንግዲህ ማዘር ቦርድ የምንለው የኮምፒውተር ክፍል እንግዲህ ይህ ነው ማለት ነው። ማዘር ቦርድ እንግዲህ በጥቅሉ ይሄ ግሪን ፓርቱን ማዘር ቦርድ እንለዋለን። እንግዲህ ሜን ሰርኪዩት ቦርድ ያልንበት ምክንያት እንግዲህ እዚህ ጋር ፒሲአይ እያንዳንዱ ስሎቶች ሰርኪዩት እነዚህ ዳይዮድ እነዚህ ራም ስሎቶች እንግዲህ ነው የምትመለከቷቸው። ሚሞሪ ሞዶች ራም የሚሰካበት ስሎት ፎር ፕሮሰሰር ቺፖች የሚሰኩበት እንግዲህ እዚህ ጋር እንደምትመለከቷቸው እያንዳንዱ ዲቫይስ እንግዲህ ከማዘር ቦርድ ጋር አታችድ ያልንበት ምክንያት እንግዲህ እያንዳንዳቸው ዩኤስቢ ብንል ማውዝ፣ ኪቦርድ እያንዳንዱ እንግዲህ ዲቫይስ ከማዘር ቦርድ ጋር አታችድ ናቸው ማለት ነው። ማዘር ቦርድ ሌላው ኮምፒውተር ቺፕስ አር ስሞል ፒስ ኦፍ ሰሚ ኮንዳክቲንግ ማቴሪያል ኮምፒውተር ቺፕስ የምንላቸው እንግዲህ ኮምፒውተር ቺፖች የምንላቸው አር ስሞል ፒስ ናቸው፣ በጣም ትንንሽ ኦፍ ዘ ሰሚ ኮንዳክቲንግ ማቴሪያል ዩዥዋሊ ሲሊኪንስ ኦን ዘ ዎች ኢንተግሬትድ ሰርኪዩት አር አታችድ ናቸው ማለት ነው። ዘ አይሲ ኮንቴንስ ሜይ ማይክሮስኮፒክ ፓዝዌዎች አሉት። እነዚህ እንግዲህ አይሲ የምንለው ኮንቴን ሜኒ ማይክሮስኮፒክ ፓዝዌይ ኬብል ኦፍ ዘ ኬሪንግ አን ኤሌክትሮኒክ ከረንቶች ናቸው። እንግዲህ በስ እንደምንለው እንግዲህ በጣም መኒ ኤሌክትሮኒክ ማይክሮስኮፒክ ፓዝዌይ ያሉት ማለት ነው። ይሄ ማዘር ቦርድ የምንለው they contain components such as resistors, capacitors,
ኤንድ ትራንዚስተርስ እንግዲህ ዘይ ኮንቴን በጣም ይይዛል። እነዚህን አብዛኞቹን እንግዲህ ኮምፖነንቶች የሚይዝ ለምሳሌ ሬጂስተር የምንለው ካፓሲተር፣ ትራንዚስተር የምንላቸው እንግዲህ እነዚህ በሙሉ ማዘር ቦርድ ላይ ነው ማለት ነው አታች የሚደረጉት። ማኒፋክቸረር ፓኬጅ ቺፕስ ቱ ቢ አታችድ ያደርጋል። እንግዲህ የአምራቹ ፓኬጆ ቺፖችን በጣም አታች ያደርጋል ቱ ዘ ሰርኪዩት ቦርዱ ላይ አታች ያደርጋል። ሰች አት ዜ ማዘር ቦርድ እንደ አዳፕተር ካርዶች ሙሉ እነዚህን እንግዲህ አታች ያደርጋል ማለት ነው። ይህ ማዘር ቦርድ ላይ ማኒፋክቸረሩ። ሌላው ሲፒዩ ወይም ፕሮሰሰር የምንለው ኦልሶ ኮልድ ዘ ሴንትራል ፕሮሰሲንግ ዩኒት ወይም ደግሞ ፕሮሰሰር ወይም ኦልሶ ኮልድ ሴንትራል ፕሮሰሲንግ ዩኒት ወይም ደግሞ ኢን አብሪቬሽን ሲፒዩ የምንለው ሴንትራል ፕሮሰሲንግ ዩኒት ኢንተርፕሬት ኤንድ ካሪስ አውት ዘ ቤዚክ ኢንስትራክሽንስ ዛት ኦፕሬት ኤ ኮምፒውተር። እንግዲህ ኢንተርፕሬት ያደርጋል፣ ኢንተርፕሬት ኤንድ ካሪ ይይዛል፣ አውት ዘ ቤዚክ ኢንስትራክሽኑ የሚባሉትን እንግዲህ ይህ ፕሮሰሰር የምንለው እንግዲህ ቤዚክ ኦፕሬት ኮምፒውተር ኮምፒውተሩን ኦፕሬት ያደርጋል ወይም ይቆጣጠራል ማለት ነው። ያ ማለት እንግዲህ ብሬን ኦፍ ኮምፒውተር ብለናል። ኢት ኮንትሮልስ ዘ ኦቨርኦል አክቲቪቲስ ኦፍ ዘ ኮምፒውተር ሲስተም፣ አጠቃላይ የኮምፒውተሩን ስርዓት የሚቆጣጠርልን እንግዲህ ሲፒዩ የምንለው ኢንተርፕሬት ኤንድ ካሪ አውት ዘ ቤዚክ ኢንስትራክሽን ዛት ኦፕሬት ኮምፒውተር ኢምፓክት ኦቨርኦል computing power and manage the most of the computer's operations. Impact overall computing power and manage most of the computer operation. እያንዳንዱን እንግዲህ most operation of the computer is controlled by the CPU. ይህ CPU የምንለው overall computing ፓወሮችን and managing the most of the computer operation, most የሚባሉትን የኮምፒውተር ስርዓት ይቆጣጠራል። ይሄ CPU የምንለው እንግዲህ ሲፒዩ የምንለው እንግዲህ ይህን የሚመስል ስትራክቸር አለው ማለት ነው። ሴንትራል ፕሮሰሲንግ ዩኒት ፕሮሰሰር የምንለው ሞስት ፕሮሰሰር ቺፕስ ማኑፋክቸረር ኦፊስ መልቲ ኮር ናቸው። ፕሮሰሰር አሉት ሲንግል ቺፕስ ዊዝ ቱ ኦር ሞር ሰፓሬት ፕሮሰሰር ኮርስ አላቸው ማለት ነው። ሁለት አይነት ሰፓሬት ኮሮች አሉት። እንግዲህ ዱዋል ኮር ቱ ኮርስ የሚባሉ ኩያድ ኮር ፎር ኮራይ የሚባሉ እነዚህ ኢች ኮር ሬንስ አት ዘ ስሎር ክሎክ ስፒድ ዘን ሲንግል ኮር ፕሮሰሰር በት ስቲልስ ኢንክሪዝ ዘ ኦቨርኦል ፐርፎርማንስስ። እንግዲህ እነዚህ አይነት ሁለት አይነት ቱ ኦር ሞር ሰፓሬት ፕሮሰሰር ኮር አሉት። ዱዋል ኮር ቱ የሚባሉ እና ኩያድ ኮር ፎር የሚባሉት እንግዲህ በሁለት እንከፍላቸዋለን ማለት ነው። ይህ ፕሮሰሰርን እንግዲህ ኢች ኮር ረንስ አት ስሎወር ክሎክ ስፒድ፣ ስሎ በሆነ ክሎክ ስፒድ ነው እንግዲህ እነዚህ ረን የሚደረጉ ዛን ሲንግል ኮር ፕሮሰሰር በት ስቲልስ ኢንክሪዝ ኦቨርኦል ፐርፎርማንስስ። ሶ ፕሮሰሰር የምንላት እንግዲህ ይህን የመሰለ ኮሮች አሉት ማለት ነው። ሌላው ፕሮሰሰር ኮንቴንስ ሴንትራል ዩኒት ሴንትራል ዩኒት ወይም ኤልዩ ኤንድ አርትሜቲክ ሎጂካል የሚሉትን ነገር ይዛል ማለት ነው። ይሄ ፕሮሰሰር የምንለው እንግዲህ ሴንትራል ዩኒት ወይም ኮንትሮል ዩኒት ኤንድ አርትሜቲክ ሎጂካል ኦፕሬሽን ወይም ዩኒት ይዛል ማለት ነው። ሴንትራል ዩኒት ሚንስ ኮንትሮል ዩኒት ኮምፖነንት ኦፍ ዘ ፕሮሰሰር ነው። የፕሮሰሰሩ ክፍል ዛት ዳይሬክት ኤንድ ኮኦርዲኔት ሞስት ኦፍ ዘ ኦፕሬሽን፣ አብዛኛዎቹን ኦፕሬሽኖች ኮኦርዲኔት ያደርጋል ወይም
ኢን ዘ ኮምፒውተር በኮምፒውተራችን ላይ አብዛኞቹን ኦፕሬሽኖች ኮንትሮል ወይም ኮኦርዲኔት የሚያደርግልን ይህ ኮንትሮል ዩኒት የምንለው እንግዲህ ኮምፖነንት ነው። ሲፒዩ ኮምፖነንት ኦፍ ዘ ፕሮሰሰር ዛት ዳይሬክት ኮኦርዲኔት ሞስት ኦፍ ዘ ኦፕሬሽን አብዛኛው ኦፕሬሽን ዳይሬክትሊ ምን ያደርግላል? ኮኦርዲኔት ያደርጋል ኢን ዘ ኮምፒውተራችን ላይ። ሌላው አርቲሜቲክ ሎጂካል ዩኒት የሚለው ኮምፖነንት ኦፍ ዘ ፕሮሰሰር የፕሮሰሰሩ ኮምፖነንት ዛት ፐርፎርም አርቲሜቲክ ኦፕሬሽን አርቲሜቲክ ኮምፓሪዥን ኤንድ አዘር ኦፕሬሽን እንግዲህ አርቲሜቲክ ሎጂክ ዩኒት ኮምፖነንት ኦፍ ዘ ፕሮሰሰር የፕሮሰሰሩ ኮምፖነንት ዛት ፐርፎርም አርቲሜቲክ የሆኑ አርቲሜቲክ ኮምፓሪዥን ኤንድ አዘር ኦፕሬሽኖችን ይሰራል። ይህን እንግዲህ ካልኩሌሽን ወይም አርቲሜቲክ የተባሉ ኦፕሬሽኖችን የሚሰራ እንግዲህ ይህ ኤኤልዩ አርቲሜቲክ ሎጂካል ዩኒት የምንለው ፕሮሰሰር እንግዲህ ፕሮሰሰር ኮንትሮል ዩኒት አለ እዚህ ጋር አርቲሜቲክ ሎጂካል ዩኒት የምንለው እንግዲህ ፕሮሰሰር በሁለት ከፍሎታል። ኢንስትራክሽን ዳታ ኢንፎርሜሽን ዳታ እንሰጠዋለን እንግዲህ እኛ ባዘዝነው ልክ ነው ኮምፒውተራችን ደግሞ ፕሮሰስ አድርጎ አውትፑት ሪዛልት የሚሰጠን ማለት ነው። ኢንፑት ዲቫይስ እንግዲህ ኢንፑት ዲቫይስ እነ ኪቦርድ ስካነር ጆይስቲክ ያላቸው እዚህ ጋር ኢንፑት እንሰጣለን ማለት ነው። በዛ መሰረት እንግዲህ በማውዝ በኪቦርድ እንግዲህ ኢንፑት በምንሰጥ ሰዓት እንግዲህ ዳታ ነው የምናስገባው ሜሞሪ ላይ እንጽፋለን ማለት ነው። ስንጽፍ ሜሞሪ ኢዝ ኤ ወርኪንግ ኤሪያ ሶ ኢንፎርሜሽኑን እዛ ላይ ስንጽፍ በቀጥታ ምን ያደርጋል? ኢንስትራክሽን ዳታ ኢንፎርሜሽን እንግዲህ ስቶሬጅ ዲቫይስ አለው ማለት ነው። ከዛ ዘን አውትፑት ዲቫይሶች አሉት እነ ሞኒተር ፕሪንተር በዛ መልክ እንግዲህ አውትፑት ሪዛልቶችን እናይበታለን ማለት ነው። ስለዚህ ማሽን ሳይክል ምንድነው? እንዴት ነው ማሽኑ ሳይክል የሚያደርገው የሚለውን እንግዲህ እስኪ እንየው። ፎር ኤቭሪ ኢንስትራክሽን ፕሮሰሰር ሪፒት a set of 4 basic operation which compares the machine cycle እንግዲህ እነዚህ ማሽን ሳይክሎችን ኮምፔር ያደርጋል። ኤቭሪ ኢንስትራክሽን ማንኛውንም አይነት የምንሰጠውን ትዕዛዝ ፕሮሰሰር ሪፒት ያደርጋል። a set of 4 basic operation በእነዚህ ቤዚክ ኦፕሬሽን በምንላቸው 4 ኦፕሬሽኖች አሉት which compares ማሽን ሳይክሎችን። ለምሳሌ ማሽን ሳይክል ምንድነው? fetching process of obtaining program እንግዲህ fetching means fetching obtaining program instructionዎችን መቀበል or data items from the memory ከሜሞሪ ይቀበላል። ይህ ሲፒዩ የምንለው እንግዲህ ፌች ያደርጋል ከማን ከሜሞሪ ላይ የተቀመጡ ዳታዎችን ፌች አድርጎ obtain the program instruction or data items from the memory ከሜሞሪ ይቀበልና ዲኮድ ያደርጋል። ፕሮሰስ ኦፍ ዘ ትራንስሌቲንግ ዘ ኢንስትራክሽኖችን ትራንስሌት ማድረግ ኢንቱ ሲንግል ዘ ኮምፒውተር ካን ኤክስኪዩት እንግዲህ ኮምፒውተሩ በሚረዳው ቋንቋ ምን ያደርጋል? ዲኮድ ፕሮሰስ ኦፍ ትራንስሌሽን ይሰራል ማለት ነው። እዚህ ጋር ኢንስትራክሽን ኢንቱ ዘ ሲንግል ሲግናልስ ኮምፒውተር ካን ኤክስኪዩትስ ሶ ኤክስኪዩቲንግ እንግዲህ ፕሮሰስ ኦፍ ካሪንግ አውት ዘ ኮማንድ እንግዲህ ትዕዛዛቶቹን እዚህ ጋር ይቀበላል ማለት ነው። ዘን ኤክስኪዩቲንግ ነው በቃ አውትፑት ፕሮሰስ ኦፍ ካሪንግ አውት ዘ ኮማንድ እንግዲህ እነዚህ ኮማንዶችን ወደ አውትፑት ፎርዋርድ ስቶሪንግ ራይቲንግ ሪዛልት ኦፍ ዘ ሜሞሪ የሜሞሪ ላይ የተሰሩ ሪዛልቶችን ስቶር አድርጎ በመያዝ እንግዲህ ማሽን ሳይክላችንን እስኪ እንመልከተው። ዘ ስቴፕ ኢን ኤ ማሽን ሳይክል ስቴፖቹ እስኪ ለምሳሌ ፈርስት ላይ ምን እናደርጋለን? እንግዲህ እንደምትመለከቱት እዚህ ጋር ኪቦርድ ላይ እየጻፈ ነው ማለት ነው። ኢንፑት እየሰጠ ነው ማለት ነው። ኪቦርዳችን ላይ ኢንፑት እያስገባን ነው ወደ ኮምፒውተራችን። ስቴፕ 1 ላይ ኮንትሮል ዩኒት ፌችስ ይላል ዘ ማትስ ፕሮብለም ኤንድ ኢንስትራክሽን ኤንድ ዳታ ፍሮም ዘ ሜሞሪ እንግዲህ ሜሞሪ ላይ ነው ማለት ነው። ወርኪንግ ኤሪያ ነው ብለናል። እንግዲህ ሜሞሪ ላይ እዚህ ጋር እንጽፋለን። ከዚህ እንግዲህ ሲፒዩያችን ፌች ያደርጋል ኮንትሮል ዩኒት የምንለው
ሶ እንግዲህ 100 ሲባዛ በ48 ነው። እንግዲህ ስቴፕ 2 ላይ ኮንትሮል ዩኒት ዲኮድ ነው። እንግዲህ ዲኮድ ፎር ዘ ማት ፕሮብሌም ኢንስትራክሽን ኤንድ ሰከንድ ዘ ኢንስትራክሽንስ ኤንድ ዳታ ቱ ዘ አርትሜቲክ ሎጂካል ኦፕሬሽኖቹ እንግዲህ እዚህ ነው የሚሰሩት። ካልኩሌሽኑ እንግዲህ የሚሰራው እዚህ ኤኤልዩ ወይም አርትሜቲክ ሎጂካል የምንለው እንግዲህ ይህን ፓርት ነው ማለት ነው። እንግዲህ አርትሜቲክ ሎጂካል ዩኒት ኦፕሬሽኑ ተሰራ ኮንትሮል ዩኒት አለ እዚህ ጋር እንደምትመለከቱት ኮንትሮል ያረጋል። እንግዲህ እነዚህ ምን አይነት ዳታ ነው የገባልኝ የሚለውን ይቆጣጠራል። 100 ታይምስ 48 ስቴፕ 3 ላይ ዘ ኤኤልዩ ፐርፎርም ዘ ካልኩሌሽን ኦን ዘ ዳታ ይሄ ዳታ ካልኩሌት መደረጉን ቼክ ያደርጋል። ኮንትሮል ዩኒት ማለት ነው። ኤኤልዩ ፐርፎርም ኮንቴንስ ኦን ዘ ዳታ ዳታዎቹን እንግዲህ ተመልከቱት። እንግዲህ ኤኤልዩ እንግዲህ እዚህ ጋር እንግዲህ ካልኩሌሽኑ ኦፕሬሽኑ ተሰርቷል ማለት ነው። በአርትሜቲክ ሎጂካል ኦፕሬሽን አማካኝነት እዚህ ጋር ካልኩሌሽን 100 ሲባዛ 48 እኩል ነው። ዚስ ኢዝ አ ሪዛልት። ሶ እንግዲህ ስቴፕ 4 ላይ አውትፑት ነው እንግዲህ የምናየው ዘ ሪዛልት ኦፍ ዘ ሜዝ ፕሮብለም አር ስቶር ኢን ዘ ሜሞሪ እንግዲህ ሜሞሪ ላይ ስቶር ይደረጋል። እንግዲህ ሪዛልት ነች እቺ። ተመልከቱት እንግዲህ ሞኒተራችን ላይ ሪዛልቱ እዚህ ጋር ቁጭ ብሏል ማለት ነው። ሶ በዚህ መልክ ነው እንግዲህ ፌች ያደርጋል።